በአልፋ ኦሜጋ የዘወትር ድግግም ሁሉን ይከስም ላይ ዘለቅ ዘላለሙ የተስፋ ትርሙ ከጠዋቱ እንዳዘመመ ከጽንሰቱ ሀው ያለው ረጅም ጉዞ መቼ ቆመ? ታድሏል፣ ይታገሏል፣ ፊቱ ይሻላል። የማንነት ፍለጋ መዳረሻ ከድግሱ አንዷን መንሻ እንደ አምሮት ተዘጋጅቶ ሙያ ከእህል ተገናኝቶ አይን አዋጅ ሁሉም ትቶ መወሰን ቀረ ውስጥ ናይቶ ካልሆነማ ካልሆነማ ጨለማውም ከብርሃኑ ላይ ስማማ በእንቅልፍ ምቾት በዛሬማ መች ሆነ በእንደዚህማ ስራ ከምራው ላይ ገጠሙ ምን ይገባ በትናንቱ መቆዘሙ በረከትን ለማንጠፍጠፍ ወደ ማምሻ ህዝባ አዳሙ አንተን ሲሻል ሲሞላለህ ካልከው ስትደርስ ጥርጊያው ሰምሮ ሌላን ስትይዝ ሁሉም አልፈዋል ነገም ከንግፈዋል እውቀት ክህሎት ሙያም ባህር የእድሜው ማጠር ሲል ድንግርግር ይገኘውን አቋራጮ ተስፋው ፍንጩ መቼ ሲሆን የማግኘቱ የነዝሰናቱ እፎይታ ተስፋ ለምን ያልፍ እያልፋ ተስፋ እፎይታ መቼ ጠፋ?